አሰላሙ አለይኩም ያ ጀማዓው እንዴት ናችሁ ደህና ናችሁ ያው ረህመቱላሂ ወበረካቱሁ ማለኩ ሰዓት ያንሳል ይያሉ አዲያ ማለሽ ወላሁ ተወቅቱ እንዴት ናችሁ ደህና ናችሁ አልሐምዱሊላህ ወላሂ ደህና ነን ሲላ ረመዳን እንዴት ይዟችኋል አዎ ወላሂ አሁንማ ረመዳን ወላሂ እንግዲህ ወዲያ አሸሮ አኺር ይሄድ ነው አዎ አሸሮ አኺር ላይ እንግዲህ ረሱላችን እንዲያሉት አሸሮ አኺር በሚደርስ ወቅት ግዜን አሉ ትጥቃቸውን ጠብቅ ያደርጉና ቤተሰቦች እንኳን እሳቸው ቤተሰቦቻቸውንም ያነቃቁቁ አሉ እሳን ጆሆ ለወቅት የነቁ ናቸው እንደው ወላሂ እንደው ረሱልማ እንደው በሌላውም ግዜ ቸር ናቸው እንደው ረመዳን የገባ ግዜማ እንደው ቸርነታቸው እንደው አውሎ ንፋስ ነው አሉ ወላሂ እንደው ንፋስ ነው አሉ ወላሂ በጣም ቸር ለጋስ ቆያሉ አዎ እንግዲህ አሸሮ አኺሩ በሚደርስበት ግዜና የበለጠ ትጥቃችንን ማጥበቅ አለብን ትጥቃችንን ጠብቅ ትጥቃችንን ጠበቅ ማለት እንግዲህ ቀበቷችንን መታጠቅ ማለት ማርያም አዎ ታጥቀን ለኢባዲያ መነሳት ማለት ነው አዎ እንግዲህ ለሊት በስንት የሚሰራ ኢባዲያ አለ ዚክሩንም ከቁርአኑ ላይም ጨመር ማረግ እንግዲህ በተለይማ እንደው ተሰራ እንደው ወላሂ ፍቃድ የምታገኙም ሰው ይሃላችሁ ፍቃዳችሁን ባስሩ ወቅት ማድረግና እንደው ቀኑንም ለሊቱም ለኢባዲያ መስጠን ነው ደግሞ ፍቃድ ማላገኛችሁ ባለው ወቅት ሁሉ ለኢባዲያ መጠቀም ነው እንግዲህ ባሽሩ ቀናት ውስጥ ለየት ለየት ያሉ ቀናቶች አሉ አዎ ለይለተል ቀድርም ያለው በሄ ወቅት ነው እና ወንድሞች ወይ በጀም ለይለተል ቀድር ኢንሻአላህ ሰሞኑ ዘልቂያ ወጋችኋለሁ አሁን ግን ስለ 10ኛው ወቅት እንግዲህ 10ኛው ወቅት ማለት ወላሂ እንግዲህ ረመዳን እንደግመን እናገኘው እናውቀው እንደው ለከርሞ እንደ ለሚመጣው ረመዳን እንኑራን ኖር ስለማናውቀው ሁላችንም እንግዲህ ወቅቱን ጠብቀን ረመዳናችንን አላህ በሚወደው ኸይር ስራ ማሳለፍ ነው ለይለ ተሐጁድ መስገር ነው መቸም በለይለ ተሐጁድ ማሻአላህ እንደው በየቦታው ተሐጁድ የሚሰገድባቸው መስጊዶች አሉ እንደው ይሄና እንደው ረዘም ሐለው እንግዲህ ወገባችንንም እንግዲህ እስኪን ቀጠቀጥረስ መስገር ነው አዎ መስወበር ነው ረሱላችን ለይለ ሶላት በሚሰግዱ ግዜና አሉ والله ሱብሃንአላህ እንደው ለሊቱ ሙሉ እንደው ሱረቱል በቀራውንም እንደው ሱረቱን ንስ እንደው ሁሉ ስንቱን ቀሩ አሉ አንዶ والله ሲናገሩ አንዶ ሱሃባ እና ወርቆቸዋ ለትንሽ ግዜም ቢሆን ሶብር አድርገን መስገር ነው መቼም والله እንደው መቼም እቺ ነፍስዩ አንዴ መቼም ፈተናናት መታገል ነው እንጂ እንደው والله ተሐጁድ እየሰገርን አንድ መስጊድ እንደው እንቅልፍም እኮ በዛው እንደው ሱጁድም ረዘም ሲል እንግዲህ እንቅልፍም በዛው የሚጥለውም አለ አንድ والله እንደው መቼም والله እንደው ቀን ስራውም እየበዛባቸው ደከማቸው ሆና መቼም መጠናከር ነው እንጂ እንቅልፍ ያዘነና ብለን እንደገና ደግሞ ሶላቱን መቅረት የለብንም አዎ እንደው መታገል ነው ትግል ነው መቼም ተነፍስያ ጋራ ነፍስያ እንግዲህ መቼም ሸጧን ሲታሰ አማና አውሏት ነው ሄደው አማኗ አለማማላት እንግዲህ እቺ ነፍስያ እንደው መቼም እንደው ኸይረ ስራ ይወድላትም አትሻብኝ እንደው እቺ ነፍስያ እንደው ጣጣላ ይጠብቀን እንደው እሷ ጋራ እንደው ወገባችንን ታጥቀን መታገል ነው ኢንሻአላህ ወርቆቸው ባሉ እንግዲህ ሁላችንም በዒባዲያው እናብዛ በሄው እንግዲህ ለሰናበታችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ